በህይወታችሁ ላይ በጣም ብዙ ግብ አስቀምጣችሁ ያ ግብ አልሆን ሲል ወደ ምሬት ይቀየራል። አሁን በብዙ ጉዳዮች የመረራችሁ ሰዎች አላችሁ። አንዳንዱ በጤንነት ምርር ብሎታል። አንዳንዱ ደግሞ በኪራይ የተሰቃየ ባለቤት ይመጣና ከዚ ውጣ ይለዋል። እቃውን ይዞ ይሄዳል። እቃው ተጠቅሞበት ሳይሆን በመጫን ነው የሚያልቀው። ያንዳንዱ እቃ ሲጭነው ሲሰበር ከጥቅም ውጪ የሆነባችሁ ብዙ ይሄ ምን ይላል? አንድ ቦታ አለመሆን ራሱ ምን ያስደርጋል? ያስመርራል። ወዳጅነትም በምትፈልጉት መንገድ ፍሎው ጥሩ ቴስት የመቀባበልና የመከባበር ካልሆነ ግንኙነቱ ራሱ ወደ ምሬት ይለወጣል። ይህን ዳር ውስጥ እናያለን፣ ይህን ጓደኝነት ውስጥ እናያለን፣ ይህን አብሮ ሰራተኛ ውስጥ እናያለን፣ ይህን ቤተሰብ ውስጥ እናያለን። ምሬት መሰረት አድርጎ የሚነሳባቸው ብዙ ምክንያቶች አሉ በህይወታቸው። ስለ ምሬት ካልገባችሁ ስለ ጣፋጭ እንዴት ይገባችኋል? መራራነት የህይወት አይነት ነው ለአንዳንዶቹ። መራራ የሚያረግን መንፈስ አለ። እግዚአብሔር ግን ያለው የምሬት ምክንያት የሆኑትን ነገሮች ጠቅላላ ዛሬ ወደ ጣፋጭነት ቀይራቸዋለሁ። ሬሳር ግን የምንይዘው እግዚአብሔር አምላክ ለዚህ ቀን ለዚህ በመረስረስ ወራችን የተናገረው ነገር ምንድነው? ነገሩት መልእክት ነው ርእሱ ራሱ። እያንዳንዱ መራራ ነገር ወደ ጣፋጭነት ይቀየራል። አሜን። ነገሩት አጠገባችሁ ያለውን ሰው መራራ ነገር ወደ ጣፋጭነት ይቀየራል። እግዚአብሔር ለመረራቸው ሰዎች በረከት አለው እንዴ? ይህ ጥያቄ ይጠየቃል። ለመረራቸው ሰዎች እግዚአብሔር አምላክ የቀረ በረከት አለው ወይ? ህይወት ለተደፋባቸው በየትኛውም የህይወታቸው አቅጣጫ ላይ ምሬት ሲደመር ምሬት ለሆኑ ሰዎች በረከት አለው ወይ? ይህን ነገር ከመናገሬ በፊት ስለ ምሬት ላብራራ። ሰው የሚመረረው መቼ ነው? እሱ ስኬት የሚላቸውና እረፍት የሚላቸው ወይም ደስታ የሚላቸው ጉዳዮች እጁ ላይ አልገባ ሲሉ ሰውየው ምን ይላል? ይመረራል። ቢተር የሆነ ላይፍ ይዛል። ለምሳሌ ንግድ ሞክሮ ስራ እየሰራ ቢለው ሁልጊዜ ሱቅ የሚያዘጋ ያለውን የሚያስጨርሰው ከሆነ በንግድ አቅጣጫ ላይ ግራ ስለሚገባው ሰውየው ምን ይላል? ይመረራል። እስኪ ይመረራል በሉ። አይሰማም? ምን ይላል ባጭሩ? እስቲ መሯችሁ የሚያቅ እስቲ እጆቻችሁን አሳዩኝ። በአንድም በሌላም ነገር ምር ብሎ የሚያቅ yes everyone has faced this kind of life amen አው ምሬትን አስተናግደናል። የተመረርንባቸውን ምሬቶች ግን ነቅሰን አውጥተን ምዝገባ ላይ بنስቀምጣቸው ምክንያቶቹ የምንፈልጋቸው ነገሮች ተሳክተው እጆቻችን ላይ ባለመምጣታቸው ምክንያት የሚመጡ ምሬቶች ናቸው። ለምሳሌ አንድ ሰው አንድ በር ያንኳኳ ወይም አንድ ስኬት ውስጥ ለመግባት ጥረት ያደረገ 50 ጊዜ ሞክሮ 50ውንም ጊዜ ባይሳካለት 50ውም ጊዜ ላይ ምሬት በህይወቱ ላይ ገብቷል ማለት ነው። አሁን በብዙ ጉዳዮች የመረራችሁ ሰዎች አላችሁ። አንዳንዱ በጤንነት ምርር ብሎታል። አንዳንዱ ደግሞ በኪራይ የተሰቃየ ባለቤት ይመጣና ከዚ ውጣ ይለዋል። እቃውን ይዞ ይሄዳል። እቃው ተጠቅሞበት ሳይሆን በመጫን ነው የሚያልቀው። ያንዳንዱ እቃ ወነት ሸት ሲጭነው ሲሰበር ከጥቅም ውጪ የሆነባችሁ ብዙ ይሄ ምን ይላል? ሴትላ ለማድረግ አንድ ቦታ አለመሆን ራሱ ምን ያስደርጋል? ያስመርራል። የተመረሰው ይኖራል። ምሬትን መጀመሪያ በቅጡ መገንዘብ እንድትችሉ ነው የምናገረው። በህይወታችሁ ላይ በጣም ብዙ ግብ አስቀምጣችሁ ያ ግብ አልሆን ሲል ወደ ምሬት ይቀየራል። ወዳጅነትም በምትፈልጉት መንገድ ፍሎው ጥሩ ቴስት የመቀባበልና የመከባበር ካልሆነ ግንኙነቱ ራሱ ወደ ምን ይለወጣል? ወደ ምሬት ይለወጣል።
ይሄን ትዳር ውስጥ እና ያለን ይሄን ጓደኝነት ውስጥ እና ያለን ይሄን ኑሮ ውስጥ እና ያለን ይሄን አብሮ ሰራተኛ ውስጥ እና ያለን ይሄን ቤተሰብ ውስጥ እና ያለን ምሬት መሰረት አርጎ የሚነሳባቸው ብዙ ምክንያቶች አሉ በህይወታችሁ ስለምሬት ካልገባችሁ ስለጣፋጭ እንዴት ይገባችኋል እግዚአብሔር ግን ያለው የምሬት ምክንያት የሆኑት ነገሮች ተቀላላ ዛሬ ወደ ጣፋጭነት ቀይራቸዋለሁ አለ አንድ ሰው ዛጋ ቆሞ አሜን አለኝ ባካችሁ ይሄ ሰው ገብቶታል ማለት ነው የምለው ነገር በደንብ ገብቶታል ማለት ነው እግዚአብሔር ለምሬት ምክንያት ሆኖ ህይወታችሁ ውስጥ የተቀመጠው ነገር እግዚአብሔር እንደዚህ አለኝ ወደ ጣፋጭነት ቀይራለሁ አሜን ይህ የትንቢት ቃል ነው አሜን ለሚል ሰው አሁን በህይወቱ ላይ ሆነለት ስራ ነው መጣፈጥ ይጀምራል አሜን ትዳር ነው መጣፈጥ ይጀምራል አሜን ንግድ ነው መጣፈጥ ይጀምራል አሜን ጤና ነው መጣፈጥ ይጀምራል አሜን ሰላም ነው መጣፈጥ ይጀምራል አሜን በህይወታችሁ የምትፈልጓቸው ነገሮች ወደ ጣፋጭነት ይቀየራሉ አሜን አንድ ሰው ንግድ ሊነግድ ወጥቶ የሚነግዳቸው ንግዶች ደርድሮ ቆሞ የሚገዛውን ሰው እየጠበቀ ፀሐይ በላዩ ላይ በትገባበት አቀርቅሮ አዝኖ ተመርሮ ይመለሳል ነገር ግን ገና በጠዋቱ በማለዳው እንደቆመ ያመጥቶ ይሄ ስንት ነው ወሰደው ብር ሲቆጥር ሲያስገባ ሲሰጥ ሲቆጥር ሲያስገባ ሲሰጥ ሲቆጥር ልቅ ሲል ገና ፀሐይ ሳይገባ ምሳ ሰዓት ላይ ኦር ደግሞ የቀኑ አጋማሽ ላይ ሲያልቅ ዋው ይላል ማዳቢያ ካሩቫዲያማ ህይወቱ የጣፈጠለት ይመስለዋል ደስ ይሰኛል ያኛውስ ምርር ያረጋል የገባው ሰው እዚህ ውስጥ እግዚአብሔር አምላክ ይያወራህ ነው እየተናገራችሁ ነው ዛሬ በህይወታችሁ እያንዳንዱ ክፍል ላይ ምርር ያለ ነገር ያላችሁ የምስራች ነገሩ ይጣፍጣል ዛሬ አሜን እግዚአብሔር አምላክ ዛሬ ቅመሙን ይጨምርበታል አሜን እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስም ወደ ጣፋጭነት ይቀይረዋል ህይወታችሁን ያስመረው ጊመን አጋንንት ዛሬ ጨለማ አይኑን መታውት አይኑ ዝምበሉት አይኑን አሰውር ያለው የትም አይደም አይኑ ተወክቷል ዝምበሉ አንተ ዘጋው የት እንደሚሄድ ያቀፍ አይኑ ታውሯል የትም አይደም የት እስቲ የት ብሩ ሁሉ ዝግ ነው ዝምበሉት ስራው ነው እሱ ስለዚህ ይውላችሁ ስሙኛው አይኑ ስትራይክ አርጋለሁ አይኑን አሰውራለሁ የትም አይሄድም እዚሁ ነው ሲዞር ነው የምታዩት አንድ ሰው ጮሆ የምሬት መንፈስ በሉ አይኑ ይዘጋል ዛሬ ይሄ አያችሁ መራራነት የህይወት አይነት ነው ለአንዳንዶቹ መራራ የሚያረግን መንፈስ አለ ይቆልፋል እዛ ስትል ቆልፎ ስትል አጭ እዚህ ስትል ይቆልፋል አጭ እንዲህ እንዳልክ ትኖራለህ መንፈሱ ሲመጣ ግን ወደ ጣፋጭነት ይቀየራል ይሆን ለዚህ ነው መናፍስቶቹ አሁን መገለጥ የጀመሩት ለምን ካላችሁ የመራራነት መንፈስ አለ ዛሬ እግዚአብሔር እንደ እንጨት ይሰብራቸዋል ሲአጠገባቸው ያሉት ከህይወት ላይ እንደ እንጨት ይሰበራል በሉት ከዚህ በኋላ አትማርሪም በላት መራራ ነገር አያገኝሽም በላት ምክንያቱም በሉ እግዚአብሔር ጠላትሽን የምሬትን መንፈስ እንደ እንጨት ይሰብራዋል ዛሬ አሜን ታፈራላችሁ ኢየሱስ ክርስቶስ የተባረከው አሜን ታዲያ እግዚአብሔር አምላክ ለመረራቸው በረከት አለ ወይ? ቀድሜ የጠየኩትን ጥያቄ ደግሜ ጠይቃለሁ። ለመረራቸው አዎ እግዚአብሔር ለተመረሩትም በረከት አላቸው። አሜን። እግዚአብሔር አምላክ ለተመረሩት በረከት አለው። አሜን። በረከት ወደ ሰው ህይወት የሚመጣባቸው መንገዶች መልቲፕል ናቸው። አንዳንዱ በረከትን በውርስ ይቀበለዋል አንዳንዱ በረከትን በአጋጣሚ ይቀበለዋል አንዳንዱ በረከትን በሆነ ስኬት በሆነ ትጋት ይቀበለዋል አንዳንዱ በረከትና ረፍትን አጭበርብሮ ይቀበለዋል
አንዳንዱ በረከትን እንዲና እንደዛ ይቀበሏል እንዴት እንደሆነ አይታወቅም ግን በረከት ተቀበሉ የሚባሉ ሰዎችንና ራሳቸውን በመረት ያላችሁትን ስታስተያዩ እነሱ ሁሉ ጊዜ እንዳስቀኑ ይመስሏቸዋል ዛሬ ግን እግዚአብሔር ለተመረሩትም በረከት አለው አሜን አንድ ሰው አሜን አላለም አሜን ያዕቆብ በረከትን አታለው የተቀበለ ነው ባንድም በሌላ መንገድ እሱ በረከትን ተቀብሏል እዚህ ውስጥ የተባረካችሁ በሰው ሐሳብ ውስጥ ምድር ላይ የሚያሳስበው ነገር እናንተን የማያሳስባችሁ ሰዎች በረከትን እንዴት እንደተቀበላችሁ ስታስቡት በእርስ ሊሆን ይችላል ወይ ደግሞ በጣም ተግታችሁ ሊሆን ይችላል ወይ ደግሞ እግዚአብሔር አምላክ ራርቶላችሁ ባርኳችሁ ሊሆን ይችላል አይደለም በዚህ አይደለም በዛ ምንለው ብቻ ግን ተባርካችኋል እነዛስ የተመረሩትስ ሁሉ ጊዜ ቀን የጨለመባቸውስ እንዴት ለነሱ በረከት እግዚአብሔር አምላክ የለው አንድ ሰው ጆቹን አንስቶ በረከት አለው ይበል ጆቻችሁን አንሱና በመሬት ውስጥ በሉ ነገር ለተዘጋጋበት ምንም አይነት አጋጣሚ ላጣውም ለተማረረው ሰውም በሉ እግዚአብሔር በረከት አለው አሜን አላላችሁ አሜን ከመጽሐፍ ቅዱስ ላሳያችሁ እግዚአብሔር በአጋጣሚም በምንም ማንንም ሰው ምንም ነገር ገጥሞት ሊሆን ይችላል ዛሬ ግን ብዙ ጊዜ ምሬት ላስተናገዳችሁ አጋጣሚውን የማረፍ አጋጣሚ ላላገኛችሁ እግዚአብሔር በዚህ ምሬት ውስጥ ሌላ ጣፋጭ ነገር ያመጣል አሜን ግን አሜን የሚል ሰው በደንብ ጮክ ብሎ አሜን ቢለኝ ዛሬ እግዚአብሔር ያዘጋጀውን በረከት ይወስደዋል አሜን መራራ ጩኸትም በረከት ያመጣል ብሎ ጮክ ብላችሁ ዘፍጥረት ምዕራፍ 27 ቁጥር 34 ላይ ይህን ቃል ስታነቡ እግዚአብሔር አምላክ ለኤሳው ያስቀረው በረከት ነው ለኤሳው ያስቀረው በረከት እንደ ያዕቆብ አይነት በረከት አይደለችም ለኤሳው ያስቀረው በረከት ኢንፋክት ሁለቱም ምንም ያስጠው የመጡት አስተዋጽኦ ያደረጉት ነገር የለም ይሄን ትልቅ በረከት ለመቀበል ነገር ግን ዮነሽ ጣፋጭ ነገር ለመስራት እንቅስቃሴ አርገዋል ያዕቆብ ግን ያለ መብቱ የወንድሙን የበኩሩን በረከት ተቀብሎታል ምንም ክፍት ስፔስ የለም እንደሱ አይነት በረከት ለመባረክ ወይም ያዕቆብን አይነት በረከት ለመቀበል ዘጋክቶ ጨርሷል እግዚአብሔር ነገር ግን አንድ የተመረረ ሰው መጣ ዘፍጥረት 27:34 ላይ ይሄን ቃል አነባለሁ ዋው ዛሬ ለአንድ ሰው መልስ እግዚአብሔር እየተናገረ ነው አሜን የመባረክ ስፔስ ወይም ቦታ አላጣችሁ እዚህም ዛም አጸልያችሁ እዚህ የትኛውን ቦታ ሄዳችሁ ምንም ጠብያራ ነገር ያላያችሁ ነገር ግን እጃችሁ ላይ ምን አለ ሲባል ምሬት እጆቻችሁን አንሶ ምሬት እጆቻችሁ ላይ ቀረ የምስራች እግዚአብሔር በምሬት ውስጥ ለእናንተ ያስቀረው በረከት አለ አሜን ማን ነው ተነስቶ በምሬት ውስጥ ለኔ የቀረ በረከት አለ የሚል ሰው ጮክ ብሉና ተናገሩ ባካችሁ አሜን አንዳንድ ሰው ይሄንን ሞክሮ ሲያጣ ነው የሚመረረው ግን እናንተ ምሬት እጃችሁ ላይ ቀራችሁ የምስራች እግዚአብሔር ለእናንተ በረከት አለው እግዚአብሔር ቃል በዘፍጥረት 27 ቁጥር 34 ላይ ኤሳውም ያባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ ይላል ቃሉን በደንብ ስሙ ቁጥር 34 ላይ ኤሳውም ያባቱን ቃል በሰማ ጊዜ ያባቱ ቃል ምንድን ነበር ጨርሻለሁ ላንተም ይሆን በረከት የለኝም በቃ አልቋል ነው ያለው ከዛ ኤሳው ያባቱን ቃል በሰማ ጊዜ ታላቅ ጩኸት እጅግም መራራ ጩኸት ጮኸ እስኪ ባካችሁ እንደዚህ በሉ ታላቅ እጅግም በሉ እስቲ መራራ ጩኸት በሉ ምን አይነት ጩኸት ታላቅ ነው ታላቅ ነው በቃ እጅግ ነው በቃ ማለት ቢዮን ኮምፔር መነጻጸር የማይችል ነው ግን ጩኸቱ ደግሞ ጩኸት ነው ግን መራራ ነው ምርር ያለ ጩኸት ነው እኔ ይሄንን መራራ ጩኸት ጮሆ የሚያቀሰው እዚህ ውስጥ ስንት አለ ስንት ሰው አለ እዚህ ውስጥ ጮኮ የሚያቀሰው ምርር ሄ ያለ ሰው አለ እዚህ ውስጥ ዛሬ የእግዚአብሔርን ኃይል ትቀበላላችሁ ታላቅ እጅግም መራራ ጩኸት ጮኸ አባቱ ምን አለው
من بيلو ترو نو ارسموين بدنب چرسكو بتچوهم چرشالو بسماي بمدر باركوت علقنتن ستاوت حيل ستاوت اقم ستاوت يقرال يلنيم من ميلم علو اباتو عندان دغزي اشي بنتن باركي ملس يلم اشي بنتن ملس يلم اشي بنتن ملسل بمنم نجر تأييك أشوف منم تبي على نجر يلا يا أشوف سوي يمسرج إخبار زاري بركة لنا نتال إخبار بركة ملو شوك ملونا عندي تايد اللهم إخبار بركة ملو بزونات لني ميهان ملو شوك ملونا إخبار الله على سماه شو ينم إخبار يالله كبتي مسلا شو لنا نت ميهان الله الله زاري نانت تقبل الله شو አንድ ሰው ብድግ ብሎ አለው ለኔ ይበሉ ባካችሁ ላንቻሉ እንትና እንትን ሲወጣለት እንትና እንትን ሲያገኝ እንትና እንትን ሲያገኝ እንትና ወደ እንትን ሀገር ሲሄድ እንትና ወደ እንትን ሀገር ሲሄድ ሁሉን ነገር ተጨርሶ አንተ ብቻ እስካሁን በመሬት ውስጥ የተቀመጥ ምንም ነገር የጣ የሌለ የቀረ ያልመሰለ ላንቺ አለው ላንታ አለው ላንታ አለው አሜን በለኝ አንድ ሰው ጮህ ለኔ አለው ይበል ባካችሁ እግዚአብሔር ላንቺ በረከት አለው አዎ አንዳንድ ሰው ማግባት ይፈልጋልና አንዳንድ እህቶች ሁሉ አገቡ ለነሱም ይሁን የሌለ ይመስላቸው ላንቺ አለው ላንቺም ይሁን በር አለው ይሄ ለአንድ ሰው መልስ ነው ላንተም ይሁን የማረፍ በር አለው የከፍታ በር አለው የስኬት በር አለው የበረከት በር አለው የመትረፍረፍ በር አለው ላንቺ ምሆን ትዳር አለው ላንተ ምሆን ህይወት አለው ላንተ ምሆን ከፍታ አለው እግዚአብሔር አምላክ አላለቀበትም የእግዚአብሔር በረከት አንዲት አይደለችም አንድ ከሆነ አንድ ሰጠው ከዛስ የለም ነው ማለት ስትመጣ የእግዚአብሔር በረከትስ እኔ ለምን እኔ ይሄ ካልገባችሁ ምንም አይገባችሁም አንድ ሰው ጮህ አሜን ይበል አሜን አሜን ጃአኒያ ዱቭራ ሰፒያ ካቶቫማ አኔ ናኒያ ሉቭራ ሻፓ እስኪ አሜን በሉ ነይ ነይ ዶክተሯ ነይ ማላቢያ ሩባ አንድ ቆሚ ዚጋ ዚጋ አንድ ወደዛ ዙሪ ያጂንኪ በዚጋ ነኝ አንድ ولاد سجي ياجو صوست امين اوكي على باجا نصوص زماريوش كسوغا بسلف بسلفنو ارات بكا اراتنيو يتالچ اراتنيو ني تسلفو فيتاچو ودزي ازورو باي انداند سچاچو እየተቀበላችሁ ተቀመጡ እጂ ተቀመጭ እጂ ተቀመጭ ጠይቂያት ስጫት እየሰማችሁ ነው ስጫት ስጫት ተቀበያት ምን አለች ምን አለች ብዙዎቻችሁ የእናንተ የሚጠየቀው ነገር በቃ ለሁሉ እንትና ተሰጠ ግማሹ አሜሪካ ገባ ግማሹ እንትን ገባ ግማሹ ሀብታም ሆነ ግማሹ ተሳካለት ግማሹ አንተ ስጠቂ የእግዚአብሔር በረከት አንዲት አይደለችም ለኔ እየሰጠለው የለም ሚል አምላክ ዛሬ በመራራ ነገር ውስጥ ተቀመጣችሁ አሁን እሷ እነሱ ተቀብለዋል እሷ ጋር ስታዩ ምን የለም ይባዶ እግዚአብሔር አምላክ ለእንደዚህ አይነቶቹ እዚህ ውስጥ ላሉ የቀረ በረከት አለ ዛሬ ያ በረከት በኢየሱስ ስም በእውታችሁ ላይ መጣ አጨብጭቡ አሜን በሉና ግቡ ግቡ እንደዚህ አስባችሁ አታቆም እንዴ ለመንኩኮ 10 አመት ለመንኩ ይላል አንዳንድ ሰው ለመንኩ ምን ለምን ከዚህ በኋላ 20 አመት ጠየቅኩ ምን ለመሆን የተሳካለት ሰው ለመሆን የታል የለም አሁንም እየጮኩ ነው ግን አሁን ደግሞ መጮህ አስጠላኝ መጮህ በቃ ጣለው ምክንያቱም መልስ የለም ስለዚህ የቀረኝ ነገር ምንድነው ምሬት አይ
እግዚአብሔርን ረስቶኛል እግዚአብሔር ከኔ ጋር የለም ምክንያቱስ 20 አመት ለምኛለሁ እናንተና በአንድ አመት ለምነው የሉም እኔ ግን ያው 20 አመት 10 50 አመት 30 አመት ምትሉ አላችሁ እጃችሁ ላይ ምሬት ብቻ ይቀራ ለናንተ የቀረ በረከት አለ ዛሬ እግዚአብሔር በረከት አንዲት ብቻ አይደለች ከዛ ኤሳው እንደዚህ አለ ዘፍጥረት 37 ቁጥር 38 ላይ ኤሳውም አባቱን አለው ምን አለው አቤቱ አባቴ ሆይ በረከት አንዲት ብቻ ናትን አባቱ ሆይ እኔንም ደግሞ ባርከኝ ኤሳውም ቃሉን አንስቶ አለቀሰ ይላል ጨረስኩ ብሎ ተቀምጦ የነበረው ሰው ጃዲያና ካሮቫሳክሊ ፕራዲያማ ቁጥር 39 ላይ መጣ ቁጥር 39 ላይ የሚገርማችሁ ነገር እግዚአብሔር አምላክ አንዲት ያደለችም ያለውን በረከት እንዳልሰጠው በማስረጃ ነገረው ለማ ለኤሳው ስሙኝ ዝም ብላችሁ 39 አባቱ ያሳቀም እንዲህ ሲል መለሰለት አዲሱ ትርጉም ከምድር በረከት መኖሪያ ከምድር በረከት ከላይም ከሰማይም ጠል የራቀ ይሆናል አንተ ምድር ላይ ስብ ሰማይ ላይ ጠል ምክንያቱም ጨረስኩ ያለው እሱ ነው ግን አለ ቁጥር 40 ላይ ሁለት በረከቶች ለመረራቸው ዛሬ ይሆናል አንድ ሰው ጮሆ ምሬት ላለቸው ሰዎች ሁለት ነገር ይሆናል በሁለቱ ግን ሁሉን ይሰበስባሉ አንድ ሰው አሜን ይበል ቁጥር 40 ላይ ይላል በሰይፍ ትኖራለህ ወንድምህም አገልጋይ ትሆናለህ አምርረህ በተነሳ ጊዜ ግን ቀንበሩም ከጫንቃ ላይ ተሰብራለህ ይላል ሁለት በረከቶች አንደኛ አዲሱ ትርጉም ነው ያነበብኩት በመደበኛው ትርጉም የመረራችሁ ሰዎች ሁለት ነገር ይሆናል አንደኛ በመረራችሁ ጩኸት በመረራችሁ ጾሆት ጦረኛ ትሆናላችሁ አንድ ሰው ጦረኛ ሆናለሁ ይባል ግድ የለም ሁለተኛ ቀንበር ተሰብራላችሁ ዛሬ እግዚአብሔር አምላክ መረር ላላችሁ ሰዎች ሁለት በረከት አለው አንደኛው ጦረኛ ያረጋችኋል ሁለተኛ ቀንበር ሰባሪ ያረጋችኋል የሚገርማችሁ ነገር በሁለቱም ከተገለጣችሁ አንደኛው ካመለጠኝ የምትሉት ነገር ተቀላላ እጃችሁ ላይ ይገባል እስኪ እጆቻችሁን አንሱና ጦረኛ ሆናለሁ በሉ እግዚአብሔር አምላክ ጦረኛ ያደርገኛል በሉ ቀንበርን ሰብራለሁ በሉ ስሙኝ ብዙዎቻችሁ እዚህ ያላችሁት እግዚአብሔር ቃል አሁን እየሰማችሁ ያላችሁት ጦረኛ የሚያደርጋችሁ ምን ለማድረግ ነው? ማንንም የፈለገው ነገር ቢኖረው እግዚአብሔር የዋሪየር ስፒሪት ልክ እንደ ዳዊት ሰልፍ የሚያስተምር መንፈስ በላያችሁ ላይ ከመጣ የተወሰደባችሁን ነገር መልሳችሁ እጃችሁ ላይ ታስቀምጣላችሁ። 20 አመት ሙሉ የተዘረፋችሁ 20 አመት ሙሉ የጠየቃችሁ በልመናጃችሁ ላይ አልመጣ አሁን የጦረኝነት መንፈስ በመረት እግዚአብሔር ላይያችሁ ላይ በሚያስመጣው ቅባት ምክንያት 20 አመት የለመናችሁትን ዛሬ ባንድ ጀምበር እግዚአብሔር እጆቻችሁ ላይ ያስቀምጣል አንድ ሰው በግሁ ብሪግ ብሎ እዋጋለሁ ይባል There is a blessing left for you የቀረ በረከት አለ እናንተና ሁሉን ያዙ አይደለም ሁሉን የያዙትን በአንድ ጀምበር እጅ ላይ የሚያረጋ የጦረኝነት መንፈስ በላይ ላይ አለ። ጦረኛ ከሆንክ ምርኮ እንዴት እንደምታስመልስ ታቃለ። ጦረኛ ከሆንክ የጠፋብህን ነገር ምድሪቱን ርስህን እንዴት እንደምታስመልስ ታቃለ። እግዚአብሔር አምላክ ለነኛ ያንን ሰጥቶ ላንተ የቀረው በረከት ይሄ ነው ጦረኛ አረጋለሁ ብሏል። እጆቻችሁን አንሶ መጽሐፍ ቅዱስ ሲናገር በሌ ያጠውን ምን ይላል? በልን ለማስተፋት ምን ትለዋለ? ትፋ በምን ትለዋለ? በስፒሪት ኦፍ ዋሪየር እጆቻችሁን አንሶ ገንዘብ የተዋጠባችሁ ህይወት የተዋጠባችሁ ትዳር የተዋጠባችሁ ሰላም የተዋጠባችሁ ደስታ የተዋጠባችሁ ከፍታ የተዋጠባችሁ የቀረ በረከት አለ እጆቻችሁን አንሶና ጣላቴ ሆይ በሉ የያስከውን በሉ አስተፋለሁ ትፋ በሉ እኔ እንዴት ብዬ እንደምናገር አልገባውም አንዳንድ ሰው አልገባውም ስማኝ ካንተ ቀድሞ የጸለየው ኦር ደግሞ
كانت قدمه يتباركوا بسمايم بمدرم تقل تباركوا وفاي بلو تكمتوا على الرلم أنت ستايو من الميلة زاركن إكزابر لا يرى بمي أمت أو كبات كانت قدمه كوصدوت بلاي إكزابر بلاي يرى بمي أمت أو يتقر منفس تناتك يالون هلو يمت وسدبت منفس لا يرى يمتار إيسو بمريتو بجواتو يتقبلو نغر إينن سي تناطق يهونالو ميلسو اي منفس اندي ستاو ميفلكسو اجوچو نيانسا تناطقي بقى انداند غزي اوبورتونيتي تاطال ها يينان كوكتا يكفتن بر منم يمتباركبت مين ستاطال سماي ناس مدر برت يونبال منم يقرى نغير يلم اند نغير كن قرتوال راس لا يميمطا يطورنينت منفس طلاتهن زر وغبون صبر متناطقبت منفس يوسدبن تريتري يوسدبن غزاب يمتاس ملس بات منفس انني يلا شوم انتجن بمرد زاري متكبلونو سلسي بغيتا بيسوسم يتوسدباتشون نجر بهاي لتولد سالاتو بهاي لتاس ملس علاتو انسوش او هاي لبا انتالو كزيبو هلا يطور صونو مارغالو بقى لنزه كلن قرشالو انتن كن يطور سو ارغالو كذا سله يتناطق نو متوسدوالو ادينا لا باشكاري فاسي بارابو باديما عند سو قو اناطقالو يبل باكاچو قونا اناطقالو بلو كزي بلا يقونا اناطقالو بلو ما غادا بي ارغا باديما اناطقالو بلو داويت اندي عينت منفس نبربت ولتنيا سامير مراف 8 قطر 13 و 14 داويت يقو شلقو بتبالو سفرا 18000 ادوميانن گلو كتملس بوحالا سمو گننا بملاو ادومم يطور سفروچن اقواقما ادوميانن هولو لداويت تگزو اگزابرم داويتن بهدبت سفرا هولو دل ستو يلا انامي كاروفا دياما اننيا يوسدوچو يوسدوب طلاتوچ مكاكل يطور سفر تگنبالا بقى النزه يوسدوا بهن طلاتوچ يول گنزبن وسدوال ايكونومي وسدوال تدار وسدوال ادمي وسدوال زمنن وسدوال بيتن وسدوال كله نجر وسدو انت بتشان اسقرتو كونه زاري يوسدوا بهن طلاتوچ يميمتا قبات لا يله يمطال دايت ادومن اندمتا بلاياچو لايم اندسلطنه اغزابيرم دين اندسطو زاري بيسوسم لاند سو صلي يالو تناطقاچو دين يمتقبلوبت منفس بلاياچو لا يمطا لطيق عند سو سنتوچاچو يياسك بنين لقق يميل منفس تچغراچو ابا ستاي ملجا لاي بتشا سنتوچاچو قرتاچو عنداندو يتقاومو صلوت اقوموال وطا لقق منا مالت تتوال لمن بقى سلاچو اغزابير زاري ميادسو يهنن نو من نو قالكاي بزو نغر كجي وتوال يلهم اكو يلهم بادو بادون قرتالكو اهون على اغزابير انقبات لا يله يملسالو يتوسدبشو نغر تماسملشالش قال كنات كابات كزر لا يتوسدون اسك زاري بادو جن ياسقرون منفس وغبون صبره مركو تاسملسال قال طورنيا رغحالو اسكي جوچاچون انسو لا يوغيا صلوت بلو زاري يمصلي بات كبات اهون تسطعني بلو لتمرراچو يقر كباد قبات الله يونه نجر ما ساكات لاقاتاچو يقر كباد قبات الله كباد بركات الله توغاله تورساله توغاله تورساله توغاليش تورشالش موارتنيا اوقوال زاري دغامي اوقوال زاري سلامي اوقوال زاري موراغلاچ اوقوال زاري اير لاي مر لاي هله طلات اوقوال زاري يقبات هايل بلاياچو لمتا يوغيا منفس بلاياچو لمتا يغزابير قبات بلاياچو لمتا عند سوچو يوغيا قبات بال زاري اغزابير املاك እናንተ ላይ ያመጣ ጠንቋዮች ተረድተዋል
يهونا بوتاس كزاري أسرو دعاميوش ترتوال. مكني أتومي إخبار قال سينغر. بلام مبالو موارتنيا. بلام مبالو تأوقاي. أسك أدموس لإسرائيل تورين النت أوقونا برنا. بمنفسو يترداون يتورين النت منفس. عندي بلو بافوسي نغر. بزهولكو مراف. لا يتعلقو. زهولكو لاي. مهديما هيرات كتر اسرا سباتلاي اندزي لال ايو الله قال منن تواغيون اسرائيل منسل اهون غن ايدلم املكتالو بقربو غن ايدلم كوكوب كياقوب يوطال بتر منجس كاسرائيل ينسال يموابن غنباروچ يسيتنم وندوچ لجوچ راس قل يسبابرال مان اينه تناغرو موارتنيو بلا ايو الله ايه حزب ادغنيا نو سبارينو يراسك المي سبرنو يتلاتو چن جربام ميوغانو ايوالو يهزبت ايا راكاجيا بوسا فريديا يتلاتو چن حيل يمي متانو يو تنقوي سلان تم ميايوهننو دقامي سلان چن ميايوهننو اسماتنيا سلان تم ميايوهننو موراغلاج منافس سابي ميايوهننو يايال ايايانو يمت سبر سباري عشن نافين دونك اكزيابر عملاك دلي ستو سو اندونا يتقبط اورنيا سو اندونا يايدو يطلاتوچن دندس تمتاله امين يطلاتوچن دندس تيزاله امين وگباچون تسبرالله امين يتيازبشن تاسلقيقالش امين بروچن تاسكفچالش امين يتيازون ترارا ملسه توسدالله امين زرين تاسملطالله امين زروچشن تاسملچالش امين طلاتوچش يگزولشال يطلاتوچش وگب توگالش مركو تاسمال يسالة يس هكبات لا يلينو هكبات لا يلينو بلانسو هكبات لا يلينو باقا من تارغال اجي سي چانب مبارك عالچالكم اجي سي چانب بش مبارك عالچالشم سي چانب بر مكفت عالچالم اجي ران بركت عال تورنیاونا تنسال يراسينتا تاتاتا تاتا تاتا رايا بابا شبابيا راسي تاسلك قال عند سوچ اوه راسي اسلك قال يبال نغريو نغرات راسي تاسلك قال نغروت نغروت راسي تاسلك قال بل راسيش تاسلك قالش مكنياتهم أورنيا ميرك كبات الله جابر عنديت بركة كرتوتال لني أسكر بركة الله بلو يا أشي بركة بلو جو تشين سلف ماستمارنو مرارا نجر كيو تأكل أي زاري من نصابت كم عند سو زاري ممارا الله بتين كبات كبلو شو هنا لقى كبالستي بيت لا يعلو مركوس يوسد بيت سب لا يعلو مركوس يوسد أنت لا يعلو مركوس يوسد أنت لا يعلو مركوس يوسد قومي على إمام ميلسو أميني بل أصلك كارلو ميلسو أوه أميني بل مرارا نقدر لجباب بتشوك زيابريك الرب بركة تعلني على السو من دنو سلط أورنيا ميارك عند سوتش أوه وقعل لبل سيدان أنت قومت كن أنت من لال يششال يتواغا كونك تاسلك قال له انجران تاسلك قال له بيتن تاسلك قال له سلامن تاسلك قال له سرحن تاسلك قال له غنزبن تاسلك قال له بيتن تاسلك قال له منغدن تاسلك قال له زرن تاسلك قال له سلامن تاسلك قال له دستان تاسلك قال له لقاك ياكوب هلون ترغوك وسدبو هلا لإيساو يكارو بركاتينو باچاكا باديام اند تفرام مياس نور تلات اند فرام مياس كار ولتنيو بركات دقمو امبي ستل هلقزي الهلي اللو كمبر إسامال كا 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 نگر جن بتك اوام كيزي كمبر انكلا هلي تسفرال عند سوچ او نگر جن بلو بتقاومك غزي كمبرن كلاي راي
تسبرال سيطان بكنم بلاليتم يهوني نگر ييش انو بيونال كان عند اتلند تاغو نبس مرر ندل ليارگي چلال كمبرون دال لي يوك تصنوين دال لي يوك زم كالك نگرو اندزو يقتلال نگر گن بقى ما نسيت بقى ميل سو اسكموت نو مندي اسكتموت نو دي متطبقو بلوستي بقى لك اندزي ستل گن من يونال يلال قمبرو كلاي هلاي عند 3 توا ما نو زاري يهونه قمبر يتسمو يالله سو ينورو قمبر يشا كاتابي راديا باسا بريد ينورو قمبر على لوس ياله سلام مياساطا طيننتن ميانناغا يبشتا قمبر يهونه يتاسر سكيتا ما انداتون ميار قمبر يتسمى يالله زاري يغزابيرم بيت بر يزه كموطات بفيت قمبر كلا يلي توا سلازي still you have a chance ادل الله ادل اندليلو سو اتچوهي ادل الله طورنيا نش مسبر تچيالش ስለተከታተላችሁ እናመሰግናለን ያኑንቲን ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪም ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሞች የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ